እያለ እያለቀሰላት እሚንከባከባት እያለ የሚያወራዳትን ሀዲያት አገባለች የሚሰርባትን የሆነ የሚገለምጣትን ማለት ነው ለሱ ለሱ ፍቅር የማይሰጣት ልጅ አብራት ኖራለች ከሱ ጋር እሱን ካላገባው ትላለች ቤተሰብ እዚህ እንዳረሽ በክብር እያሏት አይ እኔ የምፈልገው እንዲህ አይነት ነው ብሏል ምናልባት ከዘር እንደሆነ አብዱ ብሎ ይታወቃታል አገሩን ቀይሶ ስሙን ቀይሶ በቃ ወዘተ ምንም የማታቀውን ወይት ነው ወይት የማይገናኘውን እሱን ታገባለች በኋላ ተንገላታለች ይሄብኝ እውነት ለመናገር በስነ ስርዓት አንዲት ሴት ልጅ ለማግባት ስትፈልግ ቤተሰቦችን ሄዲ አስጠይቃ አግባኝ ያለች ሴት ማን ነው የተጎዳችው ከመቶ ምናልባት 2-3% ያለ አጋጣሚ ሊኖር ይችላል ለማግባት ከፈለገች ቤተሰቦችን ሄዲ ጠይቅ ይሄ ነው አቋም ማለት የሴት ልጅ ትዳር የምትፈልግ ሴት ልጅ በስልክ ግን እኔ ዝንዋት እሺ በዛን ሰዓት እኔ ቤተሰቦች ሩቅ ናቸው መላካል ይችላል ማለት ወኪል እንደዚህ ነው በቃ ወኪል እንጂና እንደዚህ ነው ብሎ ደበስበስ አርጎ ያገባታል ከዛም በኋላ እንደ ምናምን ተሰላገኛት ነገ ሞቶ ይጣላታል ዞር ብሎ ማንም ጠያቂ የለውም ይሄን እናስበዋል መጀመሪያ አብዛኛው እጮችና ሴቶች የሚጎዱት እኮ እንዲህ አይነት በቃ ለክስክስ ወንዶች ጋር አብረው ስለሚሄዱ ነው ለክስክስ ሴቶች ደግሞ ያው በቃ እንደምታዩ ነው ትክክለኛ አቋም ያላት ማለት ነው والله ማንኛውንም ሰው ጋር ዝም ብላ ወዲያው አይደለም ማግባ ከፈለገ በትክክለኛ አባቷን ልክ እንደወደድኳት በደንባር ግን ሳንግባባ ምናም በደንብ ሳናወራ ቀጥታ አባቷ ጋር ሄደ እኔ አባቷን ከጠየቅኩ በኋላ እሄዘ ሀፊዘ የሰው ጣጥቷል ዲዛሪ እና ሰው ጋር ሳታወራ ነው እኔ ወአለይኩም ሰላም ወራህመቱላህ አዩ ብሪነሽ እና መጨረሻማ መቼም ቤት ዘመጣ ይቻላል እና ሰምታል ጠይቅ ሌላ ነገር እና ሚስታቶንም አንተ ቆናት ጥያቄ ምን መሰለ ሻሁን አንተ ምንድነው ጥያቄ አንድ ሰው ቤተሰብ ከመድረሱ በፊት እነዛ ሰዎች አብዘስ ይወደ ነገር ባለው እሺ ለኛ ወንጭ ከመነው እንደቆዩ ይያሉ ነው والله لازم ዘም ብላችሁ ዝም ብላችሁ ምን መሰለ አንድ ትክክለኛ ሴት አላችሁ የሆነ ነገር እንድታለ አባቷ መጠየቅ አለባት እኔ ፎጋስ አድርጋባ የሆነ ነገር እንድታለ በቃ ቤተሰብ አለክ እንዴ ምን አስበህ እንዲያጠቃላይ ትልቁ መነሻችን ሆኖ ነው መሆን ያለበት ማለት ነው እውነተኛ ነገር ለምትኖሩለት ዓለም እውነተኛ ነገር መናገሩ خیر ነው ካለጅ ውጭ ያለው መቼም ብትዋሽ ችግር የለውማ አይላ ሰውዬ አጣሪ አሁን አንተ ቆይ እኔ ሚስተር አንተታብክ ከሆነ እኛ አንስቅብህም ግልጹን ንገረን በቃ ይሄን ብቻ ንገረን ወይ ሃይ እንዴ አንዴ ወደረከለ ወነት እኔ ለምሳሌ እንደዛ ቢሆንስ ላይ እንደዛ ቢሆንስ ዋና ላይ ነው ተነሳ ዛሬ ቢወራው ነው ለተመ ነገር አይቆም እሱብ ላላ እኔ በደንብ ማቀቅም ናስበን ነው ወይ እኔ ብሮታ መሰለኝ ወነት እንደ ብሮታ ዛሬ ማይለም ተጣሁን እኔ ያጃጅልኛ ግማሱ ማትረቡ ስማ አሲሮ እንጠጣ ከዛም በላ የለካል የተባልክ ነው እውነት አሁንስ እየቀላቀል ጫቆይ ሌላ ሰው አለ ደበጎን ጨመሩብክ ግዛታቀው ስማ እኔ የምለው ማራም ልክ ነው ጫው ነው እና አብዱ ሰማ
حبيبي اري ازو زاري طططوا انا انت عم برات هذه المسكوا بين هذا ده ايوه وين انت ايوه شكر لله حاجه عندك شيء يا سامي تايشال على باتي ايوه من الزبره أنا مراكم عندي سو يونك أس هيتجرب عقات عمين تنتتب على بوالا وهي سو من يالانو وين يتبالاش تابلها العظيم فتاري لالالت لالالت ميستون نيكا أس هيندرق بفيت ليلانا قر بايا درقو دست من نقا لالالت سيكن أني هون بحرام هلالات ترقب اوكي بحرام هلال سيهون ለምሳሌ አሁን አንተ በግንኙነት ብቻ ሳይሆን ይሆነኛል ዘይሆነኛል ለምን በጸባይ ራሱ ተቀራርባ ስታወራ አንድ አንድ ነገሮችን ስትወያይ ነው ልትተዋወቁ የምትችለው ያማ ልጅቱ ጋር እኮ አውርተህ ጨርሰ ነው በሰብ ጋር መመለከው እና ይሄንንም ያደርግማን አለ እና የሰው ልጅ ታመጣለህ እንዴ ሚስት ታረጋለህ አባባ አንተ እኮ ያልከው ሌላ አንተ እኮ ሳልጀርበው አልክ እኮ ሳልጀርም ማለት ይመጀርም ማለት እኮ ቹኔ ቤት ባብዲ ብሮሴንም ቤት ያላችሁት ማለት ነው ፎሎ አድርጉ ፎሎ ያናደረጋችሁ ከዚያ ኮፒ ሊንክ አድርጉኝ አጀማ ይዘጋብኝ ዋርኒንግ ላይ ነኝ አንድ ቻንስ ብቻ ነው ያለኝ ና እኔም ነግራችሁ ነገር አንዳንድ ጊዜ እንደፈን ያዙት ይባቷ እንደፈን ያዙት እና ታጅሪብ ምን መሰላችሁ አንዳንድ ቶ ታጅሪብ የሚለውን ቶ ወዴ ቀኝ አርገው ወደ ግራ አርገው ታጅሪ ምንድነው ለምሳሌ እኔ አንድ ሴት ለምሳሌ አሁን በስልክ ማውራትና በአካል አግኝቻት ያለን መግባባት ልዩነት አለ ኦኬ ለምሳሌ ኮፒ ሊንክ ፎሎ አድርጉኝ አጀማ ፎሎ ያላደረጋችሁ ስታወራቸው ብዙም ሐሳባቸውን በደንብ አርገው መግለጽ የማይችሉ አሉ ኦኬ በአካል ሲሆን ግን ብዙ ነገሮችን መግባባት በቤታቸው ገብተው እኮ ነው ሮሚ በቤትሽ ግቢና ላኪልኝ ይቀበልሻለሁ እሺ ጋስ ላይ በእኔ አይደለም የገቡት በራሳቸው ቤት ገብተው ነው እንደገና ወደዚህ የመጡት ካራት በላይ ደግሞ አትችልም ነው እኛ ለምንጠቀም አራት ሞልቷ ኦኬ ታይ እዩለ አንድ ነገር ልንገራ ግቢ ሮሚ በቤትሽ ግቢና ላይቭ ላይ ከዛ ላኪልኝ አንተ መልስ የወሬ ይቀር አዎ አንድ ነገር ስነግር መጀመሪያ ሰው ልጅ ተደራረገ ሳዲን ፎሎ አድርገው ግን በአካል ተገናኝተህ ወይም እንደዚህ ብሎ ላይቭ ፎሎ መልስ መጀመሪያ ሃ ብሎ ማግባት የሚፈልግ ሰው ገባ አንዴ ያታላርለም ካያት በኋላ በስነ ስርዓት በስልክ ያወሩ በቃ ይመካከሩ ስለ ፍቅራቸው ይገላለጹ ችግር የለውም በስነ ስርዓት ቤተሰቦቿን ተዛርለም ታይ ቤተሰቦችን ንገሪ ይላታል ከዛም በኋላ ቤተሰቦች ችግር የለውም ነው ሽብሉ አንድ ጊዜ ችግር የለውም ኳያት ኮርለው ኦኮ ያማ ታጅሪብ ይባላል አንዴ ተተገናኛል አረ ታጅሪብ አይደለም ማለት ነው እሱ ምን ይያለ ነው አ ታጅሪብ አማረኛ
ተጅሪብ ማለት እኮ ሌላ ጉዳይ ነው አብዲ። ምን አረበኛ ምን ማንችል መሰለ እንዴ? ምን እያለ ነው? መተያየት ከተያየ ተጅሪብ ማለት መተያየት ነው። በቃ በአንድ የአንተ አረበኛ ነው የየት ሀገር አረበኛ ነው ተጅሪብ ማለት? መተያየት ግማ አይደለም እሱ ልክና፣ ግን ያኔ እንዴት እንደሆነ እንደዛ ነው። ካላት ሁሴን ሁሴን ቶ የእሱ አቋም ነዋ። የእሱን አቋም ስለሆነ የሚያወራው ይችላል ማውራት። አሁን ኮሜንት ለአንብበን አፊዞ ወላይ ኮሜንት እንደዛ ብሎ አልጻፉ። ፎሎ አድርጉኛ ጀማ፣ ኮፒ ሊንክ አድርጉ። ፎሎ ኮፒ ሊንክ አድርጉ። ፎሎ ኮፒ ሊንክ አድርጉኛ ጀማ። አፊዞ አፊዞ እንትን አድርጉላት፣ ኮፒ ሊንክ አድርጉ። ኮፒ ሊንክ ፎሎ አድርጉኝ። ወይኔ ወይኔ ሲቀጥል አሁን እኔን እንደ ምሳሌ ቅድም ሲጠቀስ እኮ ነገሩ አልቋል። ሰውየው እኛ ጋር አለ እንጂ የለም፣ ፌል ሆኗል። አሁን ቢዚ ነው ጭቅላት። ወላሂ እንደዛ አይደለም ሀፊዞ፣ ወላሂ እንደዛ ሳይሆን፣ ለማንኛውም አንድ ሰው በደንብ መግባት ለትዳር ሲገባ ማድረግ ያለበትን ልንገራችሁ። ለትዳር ሲገባ አንደኛ በስልክ አውርቶ ብቻ ቤተሰቦቿን መጠየቅ የለበትም። ለእሷም ለሱም ሲባል ማለት ነው። ገባ? ማንኛውም ሰው ወንድሙይዞኛል ላላ ብለ እስኪ ቀጥበህ ከተኛህበት አንተ ነው የዞረብህ። ቀጥል ቀጥል። እሺ ቀጥል። እሺ ቀጥል። ኧረ አህለ ወሰህለን። ከተገናኙ በኋላ ያላቸው መቀራረብ ፍቅርም ሆነ የሆነ ነገር በስልክ ብቻ ከምታወራው በላይ እንደዚህ ስትተያይ ራሱ የምትረዳው ይኖራል። ያ ሰውዬ በቃ ምን ያክል ለኔ የሆነ ያለውን ፍቅር ያለውን ስሜት ያለውን ማንኛውም ነገር የምትረዳው ነገር ከዛ በኋላ ነው መወሰን ያለብን። ከዛ ነው ወደ ቤተሰብ መሄድ ያለብን።